ይህ የአዲስ 1879 የግርጌ ማስታወሻ ነው። በመሪነት ብቃታቸው ከተመሰከረላቸው ኢትዮጵያውያን ሴቶች አንዷ የሆኑት የአጼ በካፋ ባለቤት የአጼ ኢያሱ ዳግማዊ ወይም የቋረኛው ኢያሱ እናትና የአጼ ኢዮአስ አያት እቴጌ ምንትዋብ ወይም በንግስ ስማቸው ብርሃን ሞገሳ በ1700 ዓመተ ምህረት አካባቢ ቋራ ውስጥ ካባታቸው ከደጃዝማች መንበሩና ከናታቸው ከወይዘሮን ኮዬ ተወለዱ። በዘመናቸው በአጼ ልብለድንግል ጊዜ እንደነበሩት እንደ አጼ በእደ ማርያም ባለቤት እቴጌ እሌኒና እንደ ዳግማዊ ሚኒሊክ ባለቤት እቴጌ ጣይቱ በቤተ መንግስቱም በህዝቡም ዘንድ የተከበሩና የተፈሩ ነበሩ። ከባለቤታቸው ካጼ በካፋ ጀምሮ በልጃቸው በቋረኛ ኢያሱና በልጅ ልጃቸው በኢዮአስ ዘመን ለአርባ ዓመታት ሙሉ ስልጣን ይዘው ነበር። አቶ ተክለጻድቅ መኩሪያ የኢትዮጵያ ታሪክ ካጼ ልብለድንግል እስከ አጼ ቴዎድሮስ በተሰኘ መጽሐፋቸው አጼ በካፋና እቴጌ ምንትዋብ እንዴት እንደተገናኙ ሲተርኩ፣ አጼ በካፋ ለአደን ወደ ስናር ድንበር ሄደው ሳለ በወባ በሽታ ስለታመሙ ቋራ በባላባቱ ቤት ገብተው ተኙ። ባላባቱም ንጉሥ መሆናቸውን ሳያውቅ ተቀብሎ በቤቱ አስተኛቸው። የቤቱ ውብ ልጅም ስታስታምማቸው ሰነበተች። ታመው አልጋ ላይ እንዳሉ ድኜ ጎንደር ስገባ ይህችን ልጅ አገባለሁ ብለው አሰቡ። እንዳሰቡትም ከህመማቸው ድነው ጎንደር ሲገቡ መኳንንቶቻቸው ልከው ወጣቲቱን ሴት አምጥተው በጎንደር ታላቅ ድግስ ተደግሶ በሰርጋ ገቡ። እኚህም ሴት በኢትዮጵያ ታሪክ ውስጥ የታወቁት ስመ ጥሩይቱ እቴጌ ምንትዋብ ናቸው። እቴጌይቱ በኋላ ብርሃን ሰገር ተብለው የነገሱትን ኢያሱን ለበካፋ ወለዱላቸውና ታላቅ ደስታ ተደረገ ይላሉ። ሁለቱ ጥንዶች 8 ዓመታት ከኖሩ በኋላ አጼ በካፋ አረፉ። ያባቱን ሞት ተከትሎ ልጃቸው ኢያሱ ስመ መንግስቱ ብርሃን ሰገር ተብሎ ነገሰ። በእናቱም የቋራ ተወላጅ ስለሆነ ቋረኛ ኢያሱ እየተባሉ ይጠራሉ። ለአዲያም ሰገድ ኢያሱም ሁለተኛ በመሆኑ ዳግማዊ ኢያሱ ይባላል። በነገሰ ጊዜ እድሜው ያልበሰለ ስለሆነ በነገሰበት ቀን እናቱ እቴጌ ምንትዋብ እንደ ንግሥት ዘውድ ጭነው በሞግዚትነት ነገሱ። እቴጌይቱም ኃይለኛና ብልህ ስለነበሩ ከልጃቸው ከንጉሡ ይልቅ የእርሳቸው ኃይልና ሥልጣን የገነነ ነበር። እቴጌ ጣይቱ በአጼ ምኒልክ ዘመን ያደረጉት እንደነበረው እቴጌ ምንትዋብም ከቋራ ወንድሞቻቸውንና የወንድሞቻቸውን ልጆች አስቀምጠው ሥልጣኑን ሁሉ አስይዘዋቸው ስለነበረ በጊዜያቸው ሊደፈሩ አልቻሉም። የቀድሞዎቹ ባለሥልጣኖች አዲስ እየመጡ በሥልጣን የተቀመጡትን ቋረኞች በመጥላታቸው የወገን ልዩነት ሆኖ ይናናቁ ነበር። ሕዝቡ ግን ደስ ተሰኝቶ ነበር። ንግሥት በተባሉበት ቀን የወርቅ አክሊል ደፍተውና የወርቅ ጫማ ተጫምተው ጎማ በሚል መጠሪያ በሚታወቀው በቅሏቸው ላይ ተቀምጠው ወደ አደባባይ በወጡ ጊዜ ሕዝቡ የሚከተለውን ዘፈን በመዝፈን የደስታቸው ተካፋይ ሆነላቸው። አሁን ወጣት ጀንበር ወጣች ጀንበር ተሸሽጋ ነበር። አሁን ወጣች ጨረቃ የምትለን ፍርድ ይብቃ። ደስ ይበልህ ዘመድ ይበልህ ዘመድ ከነገሰች በዘውድ። ደስ ይበልህ ባለጌ ይበልህ ባለጌ ከነገሰች እቴጌ። ደስ ይበልህ ጎንደር ይበልህ ጎንደር ቀድሞ ከፍቶህ ነበር እየተባለ
ተዘፈነላቸው ባለጌ የውቅቱ የደጥበብ ባለሙያዎች መጣሪያ ነበር እቴጌ ምንትዋብ እጅግ በርካታ ስራዎችን የሰሩ ነበሩ እቴጌ ምንትዋብ አጼ በካፋን ሲያገቡ ገና ልጅ ነበሩ ከዚህ ልጅነታቸው በኋላም ደጃዝማች እያሱን በማግባት ሶስት ልጆችን ለመውለድ በቅተዋል በአመራር ብቃታቸው ዛሬም ድረስ የሚመሰከርላቸው እቴጌ ምንትዋብ በስልጣን ዘመናቸው እጅግ ውስብስብ የነበረውን ፖለቲካ አርቀው እየፈቱ ሳይቋጠር እየበተኑ ሀገርን እያረጋጉ ወገንን ደግሞ እያግባቡ ለአርባ ዘመን ያክል ለአርባ ዓመት ያክል ኢትዮጵያን መርተዋል ሁሌም እንላለን ጥበበኛ እንሁን ነገሮችን ሁልጊዜም በጥበብ እንሻገር ከሴራ እንውጣ ከተንኮል እንራቅ ከበቀል የጸዳን እንሁን ይህን ካደረግን ልባችን ንጹሕ ከሆነ ብዙ ነገሮችን መምራት ብዙ ነገሮችን መስራት እንችላለን አዎ እናደርገዋለን ልባችን ንጹሕ ነው እንዳላችሁ ደግሞ ገምተናል ለዚህም እናመሰግናለን አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል የሚሰማችሁን ስሜት ንገሩን ታሪኩን አድምጠው ዝም አይበሉ ለወዳጅ ዘመዶ ያጋሩ በዚያም ላይ የጣት ምልክቷን ጠቅ ያደርጓት አዎ እንደሱ ነካ እናመሰግናለን አዲስ 1879